ሰላም ይብዛላችሁ ወደ ቱቶር ጌት የጂኦግራፊ ቱቶሪያል ማዕከል እንኳን ደህና መጣችሁ። ይህ የዩቲዩብ ቻናል በአብዛኛው የሃይ ስኩል ጂኦግራፊ ትምህርቶችን ቱቶር የሚደረግበት ቻናል ነው። ዛሬ የምንቀጥለው የአፍሪካን ሎኬሽን and related features ይሆናል። The continent of Africa is bounded by the Mediterranean Sea, the Red Sea, the Gulf of Aden, the Indian Ocean and the Atlantic Ocean. የአፍሪካን ኮንቲኔንት እነዚህ የውሃ አካላት ከበውት እናገኛለን። ከኖርዝ በኩል ሜዲትራኒያን ሲ፣ እዚጋ ሬድ ሲ፣ እዚጋ ገልፍ ኦፍ ኤደንን ታገኛላችሁ። ይሄ በየመንና የሆርን ኦፍ አፍሪካ መካከል የምታገኙት አነስ ያለ የውሃ አካል ነው። ከዛ ኢንዲያን ኦሽን በሳውዝ ኢስት ላይ የአፍሪካን ኮንቲኔንት የሚያዋስን የውሃ አካል ነው። ዌስተርን ሳይዱ ሆል ከላይ እስከታች የአትላንቲክ ኦሽን ነው አፍሪካን የሚያዋስነው ማለት ነው። ቀጥሎ Africa is the second largest and second most populous continent on earth after Asia in both cases. ሁለት ነገር ነው እዚህ ጋር የተነሳው። አንደኛ it's the second largest in terms of areal size and then most populous በህዝብ ቁጥር እና በኤሪያል ሳይዝ ያለውን ኮንዲሽን ነው የሚያሳያችሁ። ሁለተኛ ነው ከኤዥያ ኮንቲኔንት ቀጥሎ። in terms of area Africa's total area is 30,370,000 square kilometer. የኤዥያን ኮንቲኔንት ቶታል ኤሪያ ስትመለከቱ 45 ሚሊዮን ስኩዌር ኪሎ ሜትር አካባቢ ነው ከአፍሪካ ጋር። ስለዚህ ስታነጻጽሩት ኒርሊ አፍሪካ የኤዥያን 2/3 ያክል ቶታል ኤሪያ ነው ያለው ለማለት ይቻላል። Well, in this case we see that Africa constitutes nearly 6% of the total surface area of the earth. ከእርዝ ቶታል ሰርፌስ ኤሪያ ውሃውንም የብሱንም ስታጠቃልሉ 6%ን ይይዛል። ከኮንቲኔንታል ላንድ ማስ ብቻ ካያችሁ 20%ን የዓለማችንን ኮንቲኔንታል ላንድ ማስስ ይይዛል አፍሪካ። Then Africa's total population is about 1.3 billion as of 2020. ይሄ የ2020 ቶታል ፖፑሌሽን ነው የአፍሪካ 1.3 ቢሊዮን። የኤዥያ ኮንቲኔንት ኒርሊ ወደ 4.2 እና ከዛ በላይ ይሆናል in terms of ቢሊዮን ማለት ነው። ስለዚህ ከአፍሪካ ጋር ስታነጻጽሩት የኤዥያ ኮንቲኔንት በጣም በሰፊ ርቀት ላይ ነው አፍሪካን የሚበልጠው። ኒርሊ ከ3 ቢሊዮን በላይ ፖፑሌሽን ይበልጠዋል አፍሪካን ማለት ነው። የአፍሪካ ኮንቲኔንት ከቶታል የዓለማችን ፖፑሌሽን ስንት ይዛል ማለት ነው? 16% of the world's population ይዛል ማለት ነው። ባይ ዘ ዌይ ይሄ ፖፑሌሽን ትንሽ ነበረ። ከ15 ኦር ከ14 ዓመት በፊት የአፍሪካ ፖፑሌሽን ወደ 13% ገደማ ነበረ ከዓለም። አሁን እየጨመረ እንደሄደ ታያላችሁ። Well, Africa is home to 54 recognized sovereign states. ስንት ሶቨሬን ስቴቶች ሪኮግኒሽን አላቸው? 54 ፖለቲካል የሆነ እውቅና ያላቸው ሀገሮችን ታገኛላችሁ። ከዚህ በላይ ነው የሀገሮች ቁጥር። በሪኮግኒሽን ደረጃ ነው 54 ያሉት። The division of Africa into almost 2 equal parts by equator into north and south across the equator makes the climatic and physical conditions in the north to repeat themselves in the south. በኢኩዌተር ሁለት ቦታ የተቆረጠ መሆኑ ኖርዝ ላይ ያለው ፊዚካል ኮንዲሽን ሳውዝ ላይም ራሱን የሚደግምበት አይነት ሁኔታ ይታያል። ለምሳሌ ያህል እዚህ ጋር የተጠቀሱት እናያቸው። For example, the Kalahari Desert in the south is similar with that of the Sahara in the north. The Karo in the south ይሄ ዲፕሬሽን ነገር ነው። The Karo matches with that of the Maghreb region. And the condition in the Cape region, ይሄ ኬፕ የሚባለው ሪጅን ሳውዝ ላይ ከየትኛው ጋራ ተመሳሳይ ነው? ከማግረብ ሪጅን ጋራ ተመሳሳይ የሆነ ኮንዲሽን ታገኛ ከሜዲትራኒያን
ከሜዲትራኒያን ሪጅን ጋራ የተመሳሰለ ሁኔታ ታያላችሁ። ይሄ እዚህ ጋር ያለው ሰሃራ ዴዘርት እንግዲህ ቫስት የሚባል ዴዘርት ነው። ይሄ ከካልሃሪ እዚህ አካባቢ ካለው ከካልሃሪ ጋራ ተመሳሳይነት አለው። እዚህ ጋር የምታገኙት የማግረብ ሪጅን እዚህ ሳውዝ ላይ ከምታገኙት ካሮ ከሚባለው ዝቅተኛ አካባቢ ጋር ይቀራረባል። እዚህ ጋር ደግሞ ከምታገኙት የኬፕ ሪጅን ከጫፍ ላይ ከምታገኙት የሜዲትራኒያን ሪጅን የአትላስ ሪጅን ጋራ ተመሳሳይ የሆነ ኮንዲሽን አላቸው ማለት ነው። ቀጥሎ ሜጀር ላንድ ፎርምስ እናያለን። የአፍሪካ ሜጀር ላንድ ፎርምስ ባይ ዘ ዌይ ሜጀር ላንድ ፎርሞችን ማጥናታችን ለምን እንደሚጠቅም ኢንትሮዲውስ የሚያደርግ ፓርት ነው ይሄኛው። ላንድ ፎርምስ አር the results of volcanic or tectonic processes። ከዚህ ፊት እንዳየነው ቮልካኒክ አክቲቪቲ የቀለጠ አለት ከመሬት ውስጥ በስንጥቅ ባገኘበት የክረስት ስንጥቅ በሚወጣበት ጊዜ ቮልካኖ ኢረፕት አደረገ እንላለን። ቴክቶኒክ ፕሮሰስ የሚባለው ሞር የሆሪዞንታል ሙቭመንት ነው። የጎንዮሽ የመሬት መሳሳብ ሊሆን ይችላል፣ ወይም ደግሞ መገፋፋትና ከዛ ፎልዲንግ መፍጠር። እነዚህ ፕሮሰሶች ናቸው ቴክቶኒክ የምንጠራው። These processes form major landforms of the world as mentioned in the section before. Similarly, in Africa there are several recognizable major landforms. ብዙ ተለይተው ሊታወቁ የሚችሉ ላንድ ፎርሞችን አፍሪካ ውስጥ እናገኛለን። Understanding landforms is very important because as part of a landscape, landforms greatly affect human perception and interaction with environment. Landforms ምን ያደርጋሉ? They have great effect on human perception ግንዛቤ ማለት ነው ይሄ and interaction መስተጋብር ግንኙነት እንደማለት ነው። የሰውን ከኢንቫይሮንመንት ጋር ያለውን መስተጋብርና ግንዛቤውን ኢንፍሉዌንስ ያደርጋል ላንድ ፎርምስ provide physical context for describing the landscape, topography, ecological units within the environment. The landforms ፊዚካል ኮንቴክስት ይሰጣሉ። ለምሳሌ ላንድስኬፑን፣ ቶፖግራፊውን እና ኢኮሎጂካል ዩኒት የኢንቫይሮንመንቱን ኢኮሎጂካል ዩኒት የተለያየ ኮንቴክስት እንዲይዝ የተለያየ አውድ እንዲይዝ ያደርገዋል። ላንድ ፎርም ኢንፍሉዌንሻል ፋክተር ነው በሌሎች ነገሮችም ጭምር። Understanding the physical and historical context of landscape is necessary in order to understand the temporal and spatial scales of ecosystem. የፊዚካልና ሂስቶሪካል ኮንቴክስትን ማጥናት የላንድስኬፑን እነዚህን ኮንቴክስቶች ማጥናት የቴምፖራል እና ስፓሻል ስኬሎች የኢኮሲስተምን ስፓሻል እና ቴምፖራል ስኬል ለመረዳት ይጠቅመናል። ቴምፖራል ማለት ከወቅት ጋር የተያያዘ ከጊዜ ጋር የሚለዋወጠውን ማለታችን ነው። ስፓሻል ማለት ደግሞ ከመሬት ስፋት ወይም ከሎኬሽን አንጻር ማለታችን ነው። Landforms are ecologically important elements because ecosystems, which consists of all the organisms and the physical environment with which they interact. ecosystem የሚባለው living organisms plus the non-living environment ማለታችን ነው። እጽዋቶች፣ እንስሳቶች እና ሊኖሩ የሚያስፈልጋቸው አካባቢያቸው ላይ ያለው ነገር ሁሉ አብሮ ነን ሊቪንግ የሆነውንም ጭምር ኦክሲጂን፣ ዋተር ኤንድ አዘር ኒውትረንቶችንም ጨምራችሁ ኢኮሲስተም እንላለን እና
ኢኮሎጂካሊ ኢምፖርታንት ነው ላንድ ፎርም እነዚህ ነገሮች ዴቨሎፕ የሚያደርጉበትን ኮንቴክስት ኢምፓክት ስለሚያደርግ ኢኮሲስተም ዴቨሎፕ ሲያደርግ የላንድ ፎርሙ ተጽዕኖ ከፍተኛ ነው። ኦኬ እዚህ ጋር እንምጣ። ላንድ ፎርምስ ኦልሶ አፌክት ሞዲፋይ ኤንድ ኢንፍሉዌንስ ክላይሜት። ላንድ ፎርም ምን ያደርጋል? አፌክት ያደርጋል፣ ተጽዕኖ ማሳደር ማለት ነው። ሞዲፋይ ማለት መቀየር፣ ማስተካከል። ኤንዘን ኢንፍሉዌንስ ተጽዕኖ ማሳደር፣ ክላይሜት ላይ ተጽዕኖ ያሳድራል፣ ይለውጣል። በጣም ሞቃታማ ሊሆን የሚችለውን አካባቢ ተራራማ ከሆነ ቀዝቀዝ ሊያደርገው የሚችልበት ተጽዕኖ ይፈጥራል ላንድ ፎርም። The effect can be recognized in both large areas of macroclimate and small areas of microclimate. ሁለት አይነት የክላይሜት ስኬል ልናይ እንችላለን። ማክሮ የሚባለው ከፍተኛ ስፋት ያለው ነው። ማይክሮ ማለት ደግሞ ትንሽ ኤሪያ ላይ የምናገኘው ማይክሮ ክላይሜት። ማይክሮ የሚለውን ተርም ሌላ ጊዜ እንደምናውቀው በማይክሮስኮፕ ምናምን የሚታዩ ትንንሽዬ እንደሆኑ በዚያ እያይዛችሁ ማየት ትችላላችሁ። Well, effects of landforms on ecosystem patterns and processes include የላንድፎርም ተጽዕኖ ኤኮሲስተም ፓተርንና ፕሮሰስ ላይ። ኤኮሲስተም ማለት ሊቪንግ ኦርጋኒዝምስ ፕላስ ነን ሊቪንግ ኢንቫይሮንመንት ኢንተራክት የሚያደርጉት ነን ሊቪንግ ቲንግስ ጨምራችሁ ማለት ነው። ስለዚህ ኢፌክቶቹ እነዚህ ናቸው። ላንድፎርም አትሪቢዩትስ ሰች አስ ኤሌቬሽን steepness of slope and aspect produce many different patterns which determine the ecological potential of an area. ላንድፎርም ምን ያደርግ? በተለየ ደግሞ የላንድፎርም አትሪቢዩትስ ወይም ገጽታዎች የሚባሉት ከፍታ፣ steepness of slope ማለት የተዳፋታማነቱ የገደላማነቱ ሌቭል እና አስፔክት ማለት ወደ ፀሐይ የዞረ ወይም ደግሞ ከፀሐይ ጀርባ የሰጠ የተራራ ገጽ አስፔክት ይባላል። ይህ የተራራ ገጽ እና በብዛት ይሄ በተለይ ሚድ ላቲቲዩድ እና ሃይ ላቲቲዩድ ሪጅን ውስጥ ኢንፍሉዌንሻል ነው በጣም። እነዚህን ነገሮች በአካባቢው ዲፍረንት የሆነ ፓተርን እንዲኖር ያደርጋሉ። በተለየ ኢኮሎጂካል ፖቴንሻል የአንድን አካባቢ ተጽዕኖ እንዲፈጠርበት ሊያደርጉ ይችላሉ። Landform regions affect the flow of organisms, energy and material. ይሄ ማቴሪያል ፍሎው፣ ኦርጋኒዝምስ፣ ኤነርጂ ፍሎው ተጽዕኖ ሊያሳድሩ ይችላሉ። landform regions. Landform regions affect the spatial pattern of non-geomorphic disturbances by fire and wind. ምን ሊያደርጉ ይችላሉ? ስፓሻል ፓተርን ይሄ አካባቢያዊ የሆነ ፓተርኑን አፌክት ሊያደርጉ ይችላሉ። የምንን የነን ጂኦሞርፊክ ዲስተርባንስስ ከመሬት ውስጥ ያልሆነ ማለት ነው። ጂኦሞርፊክ ያልሆነ በተለይ ደግሞ ከላይ ፋየር እና ዊንድ የመሳሰሉ ነገሮች አካባቢው ላይ የሚኖራቸውን ተጽዕኖ ማሳየት ይችላል። አካባቢያዊ ስርጭቱን landforms may resist changes that geomorphic processes create. ጂኦሞርፊክ ፕሮሰሶች የሚፈጥሩትን ለውጥ landform resist ሊያደርግ ይችላል። hence they protect biotic features and processes. ባዮቲክ የሆኑ ፊቸር እና ፕሮሰስ እንዲቆም ለውጥ እንዳይከሰት ሊያደርግ ይችላል። ባዮቲክ ማለት በህይወት ያላቸው ነገሮች አፈጣጠር እንቅስቃሴ ሊሆን ይችላል። እጽዋትና እንስሳትን የሚመለከት ነገር ማለታችን ነው። ታንክ ዩ። ለዛሬ ያለን የዛሬው ዲስከሽን ይበቃናል። በሌላ ቪዲዮ ይዤ እመጣለሁ። ታንክ ዩ።